ሰላም ጠና ይስትልን የተወደዳችሁ አዲዮሊስ ቤተሰቦች በያላችሁበት የዓለም ዳሮች ማዘን ሰላምና ጤናችሁ የበዛ የሆን ውድ ቻናላችን ቤተሰቦች ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ተሆኑ ዘንድ ግብዣችን ነው ቻናላችን እንደሚታወቀው ወቅታዊ ተአማኒ እንዲሁም ሀገራዊ ይዘት ያላቸው መረጃዎችን በቀዳሚነትና በፍጥነት ወደ እናንተ አድማጮች ያደርሳል እኛም በቻናላችን የሚቀርቡትን መረጃዎች አዳዲስ ክስተቶችን በፍጥነት እንዲደርሱ ቻናላችንን ሰብስክራይብ በማድረግ የመረጃችን ተቋዳጅ ተሆኑ ዘንድ ግብዣችን ነው በቀዳሚነት ወደምንመለከተው መረጃ እናልፋለን የተወደዳችሁ አድማጮቻችን ጋዜጠኛ ተመስገን ደሳለኝ ከአምስት ወራት እስር በኋላ ዛሬ ረቡ ህዳር 7 2015 ማረሚያ ቤት ተፈታ ተመስገን ከስር እየተፈታው የፌዴራል ከፍተኛ ፍርድ ቤት በ30 ብር ዋስትና እንዲፈታ መወሰኑን ተከትሎ ነው ጋዜጠኛ ተመስገን እየተፈተው ዛሬ 8 ሰዓት ተኩል ገደማ መሆኑን ወንድሞ ታሪኩ ደሳለኝ ለኢትዮጵያ ኢንሳይደር ተናግሯል ከዛሬ ጠዋ ጀምሮ ቅሊንቶ ማረሚያ ቤት አካባቢ የተመስገንን መፈታ ሲጠባበቅ እንደነበር የጠቀሰው ታሪኩም ራሱ ከማረሚያ ቤት ሲወጣም እንዳገኘውም ገልጿል ትናንት ማክሰኞ ረፋል ላይ ለተመስገን የ30 ሺ ብር ዋስትናም የፈቀደው የፌዴራል ከፍተኛ ፍርድ ቤት ዛሬውኑ ከእስር እንዲለቀቅ የሚል ትእዛዝ ቢሰጥም የቅሊንጦ ማረሚያ ቤት ኃላፊዎች አንፈታን በማለታቸው ሳይለቀቅ መቅረቱን ቤተሰቦቹ ገልጸው ነበር ተመስገን በዋስትና ከእስር እንዲፈታ ትእዛዝ የሰጠው የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሸበር ችሎት ጋዜጠኛው ከዚህ በፊት ለዋስትናም የአስያ ዞን 100 ሽብር አሁን ከተፈቀደለት ዋስትና ተቀንሶ ተመላሽ እንዲሆን አዞ ነበር ወደ ሌላኛው መረጃችን እናልፋለን ኩዌት የዓለም አቀፍ የመብት ተሟጋቾችን የምህረት ተማጽኖ ችላ በማለት ዛሬ ህዳር 7 2015 ሰባት እስረኞችን በስቅላት ቀታለች ከእነዚህም ውስጥ አንዴት ኢትዮጵያዊት ሴት የምትገኝበት ሲሆን ሌላ የኩዌት ዜጋ እንደምትገኝበትም ተገልጿል ኩዌት በአምስት ዓመታት ውስጥ የመጀመሪያውን የሞት ፍርድም ተፈጻሚ ማድረጓንም ገልጻለች አቃቢ ግን እንደገለጸው የሞት ፍርድ ከተፈረደባቸው መካከል ከኢትዮጵያ የመጣች አንዴት ግለሰብ የኩዌት ዜግነት ያላት ሌላ ሴት ና ሶሪያ ፓኪስታናዊ ና ሌሎቹ ደግሞ የኩዌት ዜግነት ያላቸው ናቸውም ተብሏል በስቅላት የተቀጡት እነዚህ እስረኞች በግድያ ወንጀል ና ሌሎችም ወንጀሎች የተከሰሱ መሆናቸውን የመንግስት ዜና ወኪል የሆነው ኩና መዘገቡን አሶሽትድ ፕረስ በዘገባው አስነብቧል የሞት ፍርዱም የተፈጸመው በማዕከላዊ እስር ቤትም እንደሆነ ከአጃንስ ፍራንስ ፕረስ ዘገባ መረዳት ይቻላል የሞት ቅጣቱ ይፋ የሆነው በአገሪቱ የህዝብ አቃቢ ህግ አማካሪ ሙሐመድ አልዱኤጂም ህዳር አምስት ሁለት ሺ አስራ አምስት መሆኑን አምነስቲ ህዳር ስድስት ሁለት ሺ በወጣው መግለጫም አትቷል። ሰባቱ ግለሰቦች ነፍስ በማጥፋት ወንጀል የተፈረደባቸው እንደሆነም ገልጸው ከሁለት ቀናት በኋላ ተፈጻሚ ይሆናልም ብለዋል አማካሪው እንዲህ አይነት የሞት ቅጣት መተወጁ እንዲህ አይነት ወንጀሎችን ለመከላከል እንዲሁም ለአጠፋው መጥፋ ተገቢ ቅጣት ነው ሲሉም የቁራን አንቀጽ መጥቀሳቸውን የኩት እለታዊ ጋዜጣን አባስን ዋቢ አድርጎም አምነስቲ አስፍሯል ይህ የሞት ቅጣት ተፈጻሚም እንዳይሆን አምነስቲ በዚሁም መግለጫ መጠይቆ ነበረ የኩዌት ባለስልጣናት እነዚህን የሞት ቅጣት ውስጥ በአስቸኳይ ማቆም አለባቸው የሞት ቅጣቱ የሰው ልጅ በህይወት መኖርን የጣሰና ጭካኔ የተሞላበት ኢሰብዊ ዘግናኝ ቅጣት ነው አምነስቲ ኢንተርናሽናል የትኛውም አይነት ወንጀል ቢፈጸምም የሞት ቅጣት ተፈጻሚነትን ይቃወማል ሲሉም የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ምክትል ቀጠና ዳይሬክተር አምና ጉሌንሊን ተናግረውም ነበረ የአውሮፓ ህብረት የሞት ቅጣቱን የተቸ ሲሆን የአውሮፓ ህብረት ኮሚሽን ባለስልጣን ማርጋሪት ሽናስ ሀገሪቱን ከጎበኙበት ጊዜ ጋርም የተገጣጠመ ነው ተብሏል በኩት የሞት ቅጣትን ሙሉ በሙሉ የማቆም እርምጃ እንድትውስድ ህብረቱ ይጠይቃል ይህ ቅጣት ጭካኔ ተሞላበትናም ሰባይ ነው ብሏል በመግለጫው አብዛኛውን ጊዜ በኩት የሞት ቅጣት ተፈጻሚ የሚሆነው በስቅላት ሲሆን አንዳንድ ጊዜም አልሞ በመጠቀም ሞቱ ተፈጻሚ ይሆናል ኩዌት አሁን ተፈጻሚ ካደረገችው የሞት ቅጣት በፊት በአውሮፓውያኑ የዘመን ቀመር 2017 የአንድ የንጉሳውያን ቤተሰብ አባልን ጨምሮ በሰባት እስረኞች ላይ የጅምላ ግድያም ፈጽማለች ኩዌት ከ1960 ዎቹ ጀምሮ ወደ 80 የሚሆኑ ሰዎችን በሞት ስትቀጣ ብዙዎቹም በግድያ ወንጀልና ከአደንዛዥ እጽ ዝውውር ጋር በተያያዘ ነበር በመጨረሻ ወደምንመለከተው መረጃ እንላፍ ኢትዮጵያ ባለፉት አራት በላይ በሆኑ አመታት ከባድ ጫናዎችን ተሸክማም ቆይታለች ይልቁንም የሰሜኑ ጦርነት በውስጥም በውጭም ግፊና ሳቢያ ምክንያቶች ፈጥሮ ሲያ። ሲያናውጣትም ቆይቷል ይኸው ጦርነት ሁለት አመት ሊደፍን የዋዝ የማውለት የተደረሰው የሰላም ስምነትን በጉዳይ ላይ የብዙዎቹ ተስፋም እንዲያንሰራር አድርጓል ኢትዮጵያን ችግሮቿ ሁሉም የተቀረፉ ያህለ ብዙዎችም ተሰምቷቸዋል ሆኖም አሁን ኢትዮጵያን የጎን ውቃት የሆኗት ችግሮች አሉ የወሰንና አስተዳደር ጥያቄዎች የታጣቂም ኃይሎች እንቅስቃሴ የምጣኔ ሀብት መዳከም ማንነትን መሰረት ያደረጉ የተለያዩ ጥቃቶች አሁንም ይስተዋላሉ እናም ኢትዮጵያ ሴቷን ቁልቁል ደርድራ አንድ በአንድ በማስተካከል እንደ ሰሜኑ ጦርነት ሁሉ በኦሮሚያ ቤንሻንጉል ና ጋምቤላ እንዲሁም በሌሎች ክልሎችም ሌሎችን ችግሮች እንድትቀርፍ ይጠበቅባታል በሰብአዊ መብት በዲሞክራሲ መብት ምጣኔ ሀብት ማህበራዊ ና መሰል ዘርፎችም ዙሪያ የሚሰሩ ባለሙያዎችም መንግስት ቀጣይ ትኩረት በቀሪ የኢትዮጵያ የጎን ውጋቶች ላይም እንዲያደርግ ሲያሳስቡ ይደመጣል ኢትዮጵያ እንደ ሀገር በየዘመናቱ የሚገጥሟት አጥፋተኖች በየጊዜው ገጽታቸውን እየቀያየሩና እየተፈራረቁ ማደግ ያለባትን ያክል እንዳታድግ በግራም በቀኝ ወጥረው እንደያዟት የየዘርፉ ምሁራን ይገልጻሉ የአንድን አገር እድገት ከሚያግቱ ችግሮች መካከል በቀዳሚነት የሚጠቀሰው የጸጥታ ችግር በኢትዮጵያ ምድር እስከ 21ኛው መቶ ክፍለ ዘመን ድረስ የጸለቀም ሆኗል የዲሞክራሲ ባህል እንብዛም አልዳበረባትም ተብላ የምትጠቀሰው ኢትዮጵያ በዜጎቿ ጤነኛ ያልሆነ የፖለቲካ ሽኩቻ አለም ወደ ስልጡን የፖለቲካ ባህል ተሻግሯል በሚባልበት በዚህ ወቅት በዚሁ በፖለቲካ ሽኩቻ በየአቅጣጫው ከግጭት እስከ ጦርነት አስከፊ ችግሮች እያሳለፈችም ትገኛለች በተለይም ከ208 ወዲህ በየአቅጣጫው እየተባባሱ የቀጠሩ የጸጥታ ችግሮች አንዳንዶቹ እየተባባሱ ቀጥለው ወደ ጦርነት ያደጉበት ሁኔታም ተከስቷል ከነዚህም መካከል ከሁለት አመት በፊት ከፖለቲካ ሽኩቻ ወደ ጦርነት ያደገው የሰሜን ኢትዮጵያ ጦርነት አንዱ ነው ከብዙ ጥረት በኋላ ጦርነቱ እንዲቆም ስምምነት ላይ ተደርሷል የሰሜን ጦርነት በፌዴራል መንግስትና በህዝባዊ ወያኔ ሀርነት ህወሀት መካከል በተፈጠረው የፖለቲካ ልዩነት የተቀሰቀሰ ቢሆንም ለሁለት ዓመት በዘለቀው የእርስ በርስ ጦርነት ኢትዮጵያ እንደ አገር ቀላል የማይባል ዘርፈ ብዙ ኪሳራም አስተናግዳለች ከሰሜኑ ጦርነት ውጪ በተለያዩ አካባቢዎች የተከሰቱ የጸጥታ ችግሮች አሁንም እልባት ሳያገኙ እንደቀጠሉ ናቸው በተለይ በዋናነት በኦሮሚያ ክልል የሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው በመንግስት ደግሞ ሸኔ ተብሎ የሚጠራው ታጣቂ ኃይል በክልሉ በንጹሃን ዜጎች ላይ ከሚያደርሰው መጠነ ሰፊ ጥቃት በተጨማሪም ወደ ሌሎች ክልሎች የመስፋፋት አቅም የፈጠረ ኃይል ሆኗል ታጣቂ ኃይሉ ወደ ቤንሻንጉል ጉምዝ ክልል ና ጋምቤላ ክልል ተስፋፍቶ ከዚህ በፊት ጥቃት ማድረሱም የሚታወስ ነው ኢትዮጵያን አሁን ላይ ገጠማት የገጠማት የጸጥታ ችግር እልባት ሳያገኝ ቀናት ወራትን እየወለደ ወራት ዓመታትን እየወለደ አሁን ለዜጎች ሞትና እንግልት ምክንያት ሆነው ቀጥለዋል በተለይ በኦሮሚያ ክልል በስፋት የሚንቀሳቀሰው የታጠቁ ኃይል በክልሉ የተለያዩ አካባቢዎችን ንጹሐን ዜጎችን መግደልና ንብረት ማውደምም እንደቀጠለ ነው ኦሮሚያ ክልል በንጹሐን ዜጎች ላይ ከሚደርሰው ጥቃት ጎን ለጎን በመንግስት ኃይሎችና በሽብርተኝነት በተፈረጀው የኦሮሞ ነጻነት ስራይት ጦር ታጣቂዎች መካከል በተለያዩ አካባቢዎች ውጊዎች ይካሄዳሉ ይሁን እንጂ ታጠቁ ይሁን እንጂ ታጣቂ ቡድኑም ከጊዜ ወደ ጊዜ የተለያዩ አካባቢዎችን እየተቆጣጠረ ጥቃቶችን እየፈጸመ ነው ከሰሞኑ እንኳን የምዕራብ ወለጋ ዞን መቀመጫ የሆነችውን ነቀምቴ ከተማን ተቆጣጥሮ በንጹሐን ዜጎች ላይ ካደረሰው ጥቃት በተጨማሪም ንብረት መዝረፉና ታራሚዎችን ከእስር ቤት እንዲወጡ ማድረጉም ተሰምቷል በኦሮሚያ ክልል በተለያዩ አካባቢዎች ታጠቁ የታጠቁ ኃይሎች ጥቃት የተባባሰው ከሁለት ዓመት በኋላም የሰሜኑ ጦርነት ለማስቆም የሰላም ስምምነት ላይ በተደረሰበት ወቅት ነው የቤንሻንጉል ጉምዝ ክልልና ምዕራብ ወለጋ ዋሳኝ በሆነ መንዲ አካባቢ ሰሞኑን በመንግስት ጸጥታ ኃይሎችና በታጣቂዎች መካከል ውጊያ እንደነበረም ሲዘገብ ታጣቂ ኃይሉ ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉምፅ አጎራባች አካባቢዎች መንገድ መዝጋቱስ አዲስ ማለዳ በአካባቢው ስላለ ሁኔታ ያገኘችው መረጃም ያመለክታል ከአዲስ አበባ ወደ ቤንሻንጉል ክልል ዋና ከተማ አሶሳ የሚወስደው መንገድ ከሁለት ሳምንት በላይ መዘጋቱም ተሰምቷል በዚህም አሽከርካሪዎች ከጌምቢ ከተማ ማለፍ ባለመቻላቸው ያሉበት ቆመው ከርመዋል የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር በሌላ መረጃ ደግሞ እስከምንገናኝ በያላችሁበት መልካም ጊዜ እየተመኘው ለቻናላችን ደግሞ አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን ቤተሰብ ተሆኑ ዘንድ ግብዣችን ነው ሰናይ ጊዜ